እሺ ተርማል ኤክስፓንሽን ሶሪ ዘ ኮንሰፕት ኦፍ ሂት ኤንድ ወርክ ኤንድ ኢንተርናል ኢነርጂ የሚለውን ኮንሰፕት ደግሞ እናያለን። ዘ ኮንሰፕት ኦፍ ሂት ወርክ ኤንድ ኢንተርናል ኢነርጂ። አሁን ደግሞ ይህንን ደግሞ ስናይ አሁን ሂት ሲምቦል ኪው ኤንድ ዩኒት ጁል። አሁን ሂት የምንለው ነገር ምን አለው? ሲምቦሉ ኪው ነው ዲኖትድ ባይ ኪው። ዩኒቱ ደግሞ ምንድነው? ጁል which is similar to work done ማለት ነው። is the spontaneous flow of energy into or the spontaneous flow of energy into or out of the system caused by a difference in temperature። አሁን ዘሜን ኦብጀክቲቭ ምንድነው? አሁን እዚህ ጋር ለሂት ከሆነ ሲስተም ወደ ሌላ ሲስተም ምን ሊያደርግ ትራንስፈር እንዲያደርግ ግዴታ የምን ልዩነት መኖር አለበት? ዜር ኢዝ ኤ ቴምፕሬቸር ዲፈረንስ ቢትዊን ዘ ሲስተምስ ማለት በሲስተሞቹ መካከል ወይም አሁን ለምሳሌ በሁለት ኦብጀክት ኤ እና ኦብጀክት ቢ የሚባሉ አሉ። በእነሱ መካከል የሂት ትራንስፈር ወይም ሂት ትራንስፈር ያደርጋል ካለን ግዴታ በሁለቱ ኦብጀክቶች መካከል ምን መኖር አለበት? የቴምፕሬቸር ልዩነት መኖር አለበት ማለት ነው። ስለዚህ caused by a temperature difference between the system and what it is surrounding or between two objects whose temperature are different. yes that is እንዳልኩት ምንድነው? ወይም ደግሞ በሁለት ኦብጀክቶች መካከል ትራንስፈር ያደርጋል ሂት ትራንስፈር አለ ብለን ካወራን ስለዚህ ግዴታ በሁለቱ ኦብጀክቶች መካከል ምን መኖር አለበት? የቴምፕሬቸር ዲፈረንስ መኖር አለበት ማለት ነው። ስለዚህ another aspect of this definition of heat is that a body never contain heat. Another aspect of this definition of heat is that a body never contains heat. Rather, heat can be identified only as it crosses the boundary. አሁን ለምሳሌ ሙቀት የሆነ ኦብጀክት ሙቀት አለው ወይም ብለን ማውራት ካስፈለገ ግለት ማለት ነው። ሂት ስንል ግለት ማለት ነው። የግለት ጉልበት ሂት ኢነርጂ ስንል ለምሳሌ የግለት ጉልበት ማለት። ቴምፕሬቸር ስንል መጠነ ሙቀት ነው። ይለያያሉ በጣም ሁለቶች። ስለዚህ አሁን ግለትን አለ ብለን ለማውራት የመጠነ ሙቀት ልዩነት መኖር አለበት ነው። ወይ በሲስተሙ እና በሰራውንዲንጉ መካከል ወይም ደግሞ በሁለት ኦብጀክቶች መካከል ነው። ሜንዲ እንትኑ ኮንሰፕቱ ነው። this heat is the transition of ፌኖሚና። አሁን ሂት ትራንዚሽን ፌኖሚና ነው ሲባል ምን ማለት ነው? ከአንድ ኦብጀክት ወደ ሌላ ኦብጀክት ምን ያደርጋል? ባውንደሪውን ክሮስ ያደርጋል። ለምሳሌ ብረትን ወስዳችሁ የሆነ ብረት ወሰዳችሁና ሙቀት አሳረፋችሁበት። ከዛ በሙቀቱ አማካኝነት ብረቱ ጫፍ እስከ ጫፍ ምን ይላል? ይግላል። ስለዚህ በጣም ቀይ ሆኖ ይታያችኋል። ስለዚህ እሱ ምን ይባላል? ምን እያደረገ ነው? ሂቱ ባውንደሪውን ክሮስ እያደረገ ነው ማለት ነው። ይህ ፌኖሚና ምን ይባላል? ትራንዚሽን ፌኖሚና ይባላል። ወርክ which is denoted by the symbol capital W and unit which is similar to heat which is joule. የሳይ ዩኒቱን ታውቁታላችሁ። ጁል ነው ወይም ምንድነው? ኪሎግራም ሜትር ፐር ሰከንድ ስኩዌር ኪሎግራም ሜትር ስኩዌር ፐር ሰከንድ ስኩዌር ነው እንጂ is a spontaneous energy transfer into or out of the system due to the force acting through a displacement. አያችሁት? ሂት ምን አለ? ሂት is a spontaneous flow of energy into out of the system caused by a temperature difference in the temperature between the system and the surrounding or the temperature difference between the two objects ብለናል። but አሁን ወርክ ደን ላይ ስንመጣ ግን is non spontaneous energy transfer into or out of the system due to the force acting through a displacement. አሁን ጥያቄ ጠይቋችኋል እንደዚህ መልቲፕል ቾይስ የኮሽን ላይ which one of the following is true about temperature and heat? which one of the following is true about work done and heat transfer ምናምን እያሉ ሊጠይቋችሁ ይችላል። ብቻ እናንተ ኮንሰፕቱን በደንብ ማስተዋል ነው። ስለዚህ work takes many forms። ለምሳሌ ሙቪንግ ፒስቶን። አሁን የሆነ ፒስቶን በጋዝ የተሞላ ፒስቶን ፕሬሸር ስናሳርፍበት የሆነ የተለያየ እንቅስቃሴ ያደርጋል። ለምሳሌ ስትሪንግ ማለት ማማሰል ማለት ነው። ለምሳሌ ቡና ሻይ ምናምን ስትጠጡ ለመጠጣት ምንድነው ሻዩን ስኳሩን ለማገናኘት ምናምን ስትሪንግ ታደርጋላችኋል። ይሄ ራሱ እንደ ስራ ይቆጠራል ማለት ነው። ሌላ ራኒንግ አን ኤሌክትሪካል ከረንት ስሮ ሬዚስታንስ። ለምሳሌ የሆነ ሬዚስታንስ ላይ የሆነ ኤሌክትሪክ ሰርኪዩት ላይ ምን ስናደርግ ኤሌክትሪክ ከረንት ራን እንዲያስተላልፍ ብንፈልግ። ስለዚህ ወርክ ኢዝ ነን ስፖንታኒየስ ትራንስፈር ኦፍ ኢነርጂ። ስለዚህ ወርክ ኢዝ ነን ስፖንታኒየስ ትራንስፈር ኦፍ ኢነርጂ።
ይሄ ማለት ምን ማለት ነው? ግዴታ ስራ ለመኖር አንድ ምን አለ ኤክስትራ ፎርስ ያስፈልጋል ማለት ነው። ስለዚህ ኤክስተርናል ፎርስ አለ ማለት ደግሞ ግዴታ ምንድነው ነን ስፖንታኒስ ነው ማለት ነው። ማለት በሌላ ተጽዕኖ ነው የሚከናወነው ማለት ድርጊቱ የሚከናወነው። ቴምፕሬቸርን ማለት ሂት ትራንስፈርን ካያችሁት ግን ብቻ ዝም ብላችሁ ሂት አስጠጉበት እንጂ ኦብጀክቱ ላይ ኦብጀክቱ ምን ማድረግ የግለት ጉልበት ማስተላለፉ ምንድነው አይቀርም ማለት ነው። ስለዚህ እሺ therefore work is the non-spontaneous transfer of energy. Heat and work are two possible ways of transferring energy from one system to another system. ስለዚህ ግለትና ስራ are two possible ways of transferring energy from one system to another ይላል። ግን ልዩነቱን በደንብ እያያችሁ ስለዚህ heat is a microscopic form of energy transfer involving large number of particles። ለምሳሌ አሁን ደግሞ ግለት የምንለው ነገር በማይክሮስኮፒክ በማለት በአይን በማይታይ ማይክሮስኮፒካል በሆኑ ኢነርጂ በማይክሮስኮፒክ በሆኑ የተለያዩ ፓርቲክሎች ምን ኢነርጂ ትራንስፈር ለማድረግ ምን ይላል ያገለግላል። ኢነርጂ ትራንስፈር ኢንቮልቪንግ ኤ ላርጅ ነምበር ኦፍ ዋት ፓርቲክልስ ዘ ኤክስቼንጅ ኦፍ ኢነርጂ ኦከርስ ዲው ቱ ዘ ኢንዲቪጁዋል ኢንተራክሽን ኦፍ ዘ ፓርቲክልስ። ስለዚህ አሁን ሶመኒ ማይክሮስኮፒክ ፓርቲክሎች አሉ፣ ግን በእነሱ ፓርቲክሎች መካከል ምን ይደረጋል የሂት ትራንስፈር አለ። ስለዚህ ሂት ትራንስፈር የኖረበት ምክንያትም ምንድነው? ዜር ኢዝ ዘ ኢንዲቪጁዋል ኢንተራክሽን ኦፍ ዘ ፓርቲክልስ። ለምንድን ነው ይሄ ሂት ትራንስፈር ሂት ኤክስቼንጅ ኦፍ ኢነርጂ አለ ወይም አፕላይ ይደረጋል ያልንበት ምክንያት ምንድነው? ምክንያት የራሱን የቻለ ምክንያት አለ። ቢኮዝ ኦር ዲው ቱ ዘ ኢንዲቪጁዋል ኢንተራክሽንስ ኦፍ ዘ ፓርቲክልስ ይላል። No macroscopic displacement occurs when heat flows and no macroscopic force is exerted by one object on the other። አያችሁት እንግዲህ ሂት በማይክሮስኮፒክ ፎርም ኦፍ ኢነርጂ ትራንስፈር ያደርጋል ካልን አንደኛ ኖ macroscopic displacement occurs when the heat flows and no macroscopic force is exerted by one object on the other። ያ ማለት ምን ማለት ማክሮስኮፒክ ሲባል ለምሳሌ ፕሬጀሩ ቮሊዩሙ በፕሬጀሩ አማካኝነት በቮሊዩም አማካኝነት በቴምፕሬቸር አማካኝነት የሚፈጠረው ኢንተርናል ኢነርጂ እሱን ኮንሲደር አናደርግም ነው። እንደገና ደግሞ በኤክስተርናል ፎርስ የሚፈጠረውን ወርክ ደን ራሱ ምን አናደርግም ኮንሲደር አናደርግም። መቼ ነው ግን ሂት ኢዝ የማክሮስኮፒክ ፎርም ኦፍ ኢነርጂ ትራንስፈር ኢንቮልቪንግ ኤን ላርጅ ነምበር ኦፍ ፓርቲክልስ በሚሆንበት ሰዓት ማለት ነው። ስለዚህ ምንድነው ኤ ሲስተም ካኖት ፖሰስስ ሂት ኦር ወርክ these two are energies that flow into or out of the system። አሁን ሲስተም የምንለው ነገር ምን ሊኖረው አይችልም ፖሰስስ ሂት ወይም ወርክ ሊኖረው አይችልም። these two are energies እነዚህ ሁለቱ ምንድን ናቸው? ኢነርጂ ናቸው፣ ፎርም ኦፍ ኢነርጂ ናቸው። so that flows into or out of the system በፊት ሲስተሙ ላይ ፍሎ እና ወደ ሲስተሙ ውስጥ ምን ሊያደርጉ ይችላሉ ሊገቡ ይችላሉ ወይም ከሲስተሙ ሊወጡ ይችላሉ ማለት ነው። ስለዚህ ሲስተሙ ላይ የሚወጡ ከሆነ ሎስ ኦፍ ኢነርጂ አለ፣ ሲስተሙ ላይ የሚገቡ ከሆነ ደግሞ ኢነርጂ ጌን አለ ማለት ነው። ነገር ግን ራሱ ሲስተሙ ግን ምን አይኖረውም ሂት እና ወርክ ደን አይኖረውም ነው። ስለዚህ ሂት ትራንስፈር ኦቤይስ ዘ ላው ኦፍ ኮንዘርቬሽን ኦፍ ኢነርጂ። አሁን ሂት ትራንስፈር የምንን ህግ ያሟላል? ዘ ላው ኦፍ ኮንዘርቬሽን ኦፍ ኢነርጂን ያሟላል። ኢፍ ኖ ሂት ኢዝ ሎስ ቱ ዘ ሰራውንዲንግ። ይሄ ግን ሊሆን የሚችለው መቼ ነው? ሂት ወደ ሰራውንዲንጉ ምን ማይል ከሆነ ማይለቀቅ ከሆነ ማለት ወይም ደግሞ ሂቱ ዝም ብሎ ታምቆ የሚቀመጥ ከሆነ ማለት። ስለዚህ ሂት ትራንስፈር ኦቤይስ ዘ ላው ኦፍ ኮንዘርቬሽን ኦፍ ኢነርጂ ኢፍ ኖ ሂት ኢዝ ሎስ ቱ ዘ ሰራውንዲንግ ዛት ሚንስ ዘ ኮንዘርቬሽን ኦፍ ኢነርጂ ስቴትስ ዛት ኢነርጂ ኢዝ ናይዘር ክሬትድ ኖር ዲስትሮይድ በት ኢት ኢዝ ትራንስፎርምድ ፍሮም ዋን ሲስተም ቱ አናዘር ሲስተም። ይሄ መቼም ማንም ሊጥሰው አይችልም። ይሄ ኢነርጂ ምን አይልም ሊጠፋም ሊፈጠርም አይችልም። ግን ያለን ኢነርጂ ግን ምን እናደርጋለን? ከአንድ ሲስተም ወደ ሌላ ሲስተም እናደርገዋለን ትራንስፈር እናደርገዋለን ነው። ስለዚህ ኪው ሎስ ባይ ዘ ሆት ኦብጀክት which is equal to ኪው ጌን ባይ ዘ ኮለር ኦብጀክት። አሁን ይሄ ኮተር ኦብጀክቱ የሚለቀው የራሱን የቻለ ሂት ኢነርጂ አለ። ከዛ ኮልደር ኦብጀክቱ ደግሞ ጌን የሚያደርገው ምን አለ ኢነርጂ አለ። ስለዚህ ሁለቱ ግን ምን ያደርጋሉ ባላንስድ ያደርጋሉ። ይሄ ማለት በምን አማካኝነት ነው? በላው ኦፍ ኮንዘርቬሽን ኦፍ ኢነርጂ አማካኝነት ነው ማለት ነው። እሺ ቀጥለን ኢንተርናል ኢነርጂ ኢዝ ዘ ሲምፕል ዩ ኢዝ ዲፋይንድ አስ ዘ ኢነርጂ አሶሺየትድ ዊዝ። አሁን ኢንተርናል ኢነርጂስ እንግዲህ ሶስት ኮንሰፕት እያየን ነው። ሂት ኢነርጂን አየን፣ ወርክ ደንን አየን፣ ከዛ ቀጥለን መጣን ኢንተርናል ኢነርጂ። ኢት ኢዝ ሲምቦላይዝድ ባይ ካፒታል ዩ
is defined as the energy associated with what? The random, disordered and motion of the microscopic components, atoms and molecules. Microscopic ነው ያልኩት። ማክሮስኮፒክ አላልኩም። ማይክሮስኮፒክ። እሺ አሁን እነዚህ ማይክሮስኮፒክ ኮምፖነንትስ ኦፍ አተምስ እና ሞለኪውሎች ምን ሲያደርጉ ነው? ራንደም ሞሽን ሲኖራቸው፣ ዲስኦርደርድ አሁን ደግሞ ያልተረጋጋ ቻኦቲክ የሆነ እንቅስቃሴ ሲያደርጉ ምን አይነት ኢነርጂ ይፈጠራል? ኢንተርናል ኢነርጂ በውስጣቸው ምን ይላሉ? ይፈጥራሉ ነው። ኤኒ በልክ ኬኔቲክ ኢነርጂ ኦፍ ዘ ሲስተም ዲው ቱ ኢትስ ሞሽን ስሩ ስፔስ ኢዝ ኖት ኢንክሉድድ ኢን ኢትስ ኢንተርናል ኢነርጂ። any bulk kinetic energy of the system due to its motion through space is not included in its internal energy። አሁን በልክ ኬኔቲክ ኤነርጂ የምንለው ኬኔቲክ ኤነርጂ ማለት ይሄ ለምሳሌ ኬኔቲክ ኤነርጂ ትራንዝሌሽናል ኬኔቲክ ኤነርጂ ሊኖር ይችላል አይደል? ሞስት ፕሮባብሊ የሚታወቁት እነሱ ናቸው። ትራንዝሌሽናል ኬኔቲክ ኤነርጂ አለ። ከዛ ደግሞ ፕላስ ምን አለ? ሮቴሽናል ኬኔቲክ ኤነርጂ አለ። ሮቴሽናል ኬኔቲክ ኤነርጂ ሮቴሽናል አሁን የሆነ ኦብጀክት ሮቴት ሲያደርግ ያለው ኬኔቲክ ኤነርጂ እና ትራንዝሌት ሲያደርግ ያለው ኬኔቲክ ኤነርጂ። ስለዚህ ግን ይሄ እነዚህ ሁለቶቹ ብቻ ናቸው በልኪ። አሁን ማንኛውም በልኪ የሆነ ኦብጀክት ሊኖሩት የሚችሉት ኢነርጂዎች ትራንዝሌሽናል ኬኔቲክ ኤነርጂው እና ሮቴሽናል ኬኔቲክ ኤነርጂው ናቸው። ነገር ግን ኢንተርናል ኢነርጂው ምን አይልም? አያካትትም ነው። እሺ ኢንተርናል ኢነርጂ ኢንክሉድስ ኬኔቲክ ኤነርጂ ኦፍ ትራንዝሌሽን፣ ሮቴሽን፣ ቫይብሬሽን ኦፍ ሞለኪውልስ ኤንድ ፖቴንሻል ኢነርጂ ዊዝን ሞለኪውልስ ኤንድ ፖቴንሻል ኢነርጂ ቢትዊን ሞለኪውልስ። አያችሁ እንደዚህ ስለሚሆን ምን ሆነ? በጣም ሞር ኮምፕሌክስ ሆነ ማለት። ኢንተርናል ኢነርጂ ኦፍ ኢንተርናል ኢነርጂ ኢንክሉድስ አንደኛው ኢንተርናል ኢነርጂ አሁን ሊይዛቸው የሚችሉ እንትኖቹ ዋና ዋና የኢነርጂ አይነቶች አንደኛው ኬኔቲክ ኢነርጂ ኦፍ ትራንስሌሽን፣ ሮቴሽን ኤንድ ቫይብሬሽን ኦፍ ሞለኪውልስ ኤንድ ኦልሶ ፖቴንሻል ኢነርጂ ዊዝን ሞለኪውልስ በሞለኪውሎች መካከል ያለን ፖቴንሻል ኢነርጂ ሊይዝ ይችላል። ኤንድ ፖቴንሻል ኢነርጂ ቢትዊን ሞለኪውልስ ኤንድ ኦልሶ ፖቴንሻል ኢነርጂ ቢትዊን ሞለኪውልስ። ይህንን ራሱ ምን ይዛል? ኢንተርናል ኢነርጂ ኦፍ ዘ ሲስተም ምንድነው የምቃርቦ ወይም ሰብሰብ አድርጎ ሊይዛቸው የሚችሉ ኮንሰፕቶች ናቸው ማለት ነው። ኢት ኢዝ ዩዝፉል ቱ ሪሌት ኢንተርናል ኢነርጂ ቱ ዘ ቴምፕሬቸር ኦፍ አን ኦብጀክት በት ዚስ ሪሌሽን ኢዝ ሊሚትድ ኤንድ ሊሚትድ ኢንተርናል ኢነርጂ ቼንጅስ ካን ኦልሶ ኦከር ኢን ዘ አብሰንስ ኦፍ ቴምፕሬቸር ቼንጅስ ይላል። አሁን ምንድነው በኢንተርናል ኢነርጂ እና በምንድነው በኢንተርናል ኢነርጂ እና በኬኔቲክ በኢንተርናል ኢነርጂ እና በቼንጅን ቴምፕሬቸር መካከል ጥብቅ የሆነ ግንኙነት አለ። ነገር ግን ምንድነው ኢንተርናል ኢነርጂ ምንድነው በቼንጅን ቴምፕሬቸር ባይኖርም ሊፈጠር ይችላል ነው። ለምሳሌ ይሄ ማለት ምን ማለት? ዊዝን ዘ ሞለኪውል ማለት ነው። ሞለኪውሎቹ ካላቸው ቦታ ላይ ሆነው ቫይብሬት የሚያደርጉ ከሆነ ምንድነው ምንም ቴምፕሬቸር አፕላይ ባናደርግ ራሱ ኢንተርናል ኢነርጂ ምን ይላሉ? ይፈጥራሉ። ለዛም ነው ሞር ኮምፕሌክስ የሆነ ኮንሰፕት ነው የሚባለው ማለት ነው። ስለዚህ እንዲህ እያደረጋችሁ ማየት ትችላላችሁ። በጣም ቀለል አድርገው ነው ያቀረቡት። እናንተ እንግዲህ ሰፋ እያደረጋችሁ ለማየት መሞከር ነው ማለት ነው። ስለዚህ ስፔሲፊክ ሂት ኤንድ ላተንት ሂት የሚለውን ኮንሰፕት እናይና እንጨርሳለን። ስፔሲፊክ ሂት ኤንድ ላተንት ሂት። እሺ አሁን ኢንዲቪጁዋሊ ነው ለማየት የምንሞክረው። ስፔሲፊክ ሂት ማለት ምን ማለት ነው? ኤንድ ኦልሶ ላተንት ሂት ማለትስ ምን ማለት ነው? ለራሱ ማለት ነው። እሺ ስፔሲፊክ ሂት ስንል ሂት ፍሎውስ ኢንቱ ኦር አውት ኦፍ ኤ ቦዲ ኦር ኤ ሲስተም ቼንጅስ ዘ ቴምፕሬቸር ኦፍ ዘ ቦዲ ኦር ሲስተም ኤክሰፕት ዱሪንግ ፌዝ ቼንጅስ ዘ ቴምፕሬቸር ሪሜንስ ኮንስታንት። አያችሁት? አሁን ምንድነው እዚህ ጋር የሚለን ሂት ፍሎ የሚያደርገው ሂት ፍሎውስ ኢንቱ ኦር አውት ኦፍ ዋት ኤ ቦዲ ኦር ሲስተም። ለምሳሌ አሁን ሂት ለሲስተሙ ወይም ለሆነ ቦዲ ሊሰጥ ወይም ደግሞ ምን ከዛ ከሲስተሙ ወይም ከሆነ አካል ምን ሊል ይችላል? ሎስ ሊያደርግ ይችላል ማለት ነው። ስለዚህ ሁለት አይነት አማራጭ ነው ያለ እንግዲህ ሂት የሆነ ኦብጀክት ወይ ሂት ጌን ሊያደርግ ይችላል ወይ ሂት ሎስ ሊያደርግ ይችላል ማለት ነው። ይሄ የሚሆነው ግን መቼ ነው? ዘ ቼንጅ ኢን ቴምፕሬቸር ኦፍ ዘ ቦዲ ኦር ዘ ሲስተም ኢዝ ፋውንድ ወይም ኤግዚስት ሲያደርግ ማለት ሲኖር። ነገር ግን ኤክሴፕት ዱሪንግ ፌዝ ቼንጅ ዘ ቴምፕሬቸር ሪሜንስ ኮንስታንት። ስለዚህ ቴምፕሬቸር ሪሜንስ ኮንስታንት ነው ከተባለ ምን የለም ሂት ትራንስፈር ይኖራል እንዴ? አይኖርም። ምክንያቱም ዘ ድራይቪንግ ፎርስ ኦፍ ሂት ትራንስፈር ኢዝ ዋት ዘ ቴምፕሬቸር ዲፈረንስ ቢትዊን ዘ ቦዲ ኦር ዘ ሲስተም ኤንድ ዘ ሰራውንዲንግ ብለናል። ስለዚህ ድራይቪንግ ፎርሱ ማን ነው? የቴምፕሬቸር ዲፈረንስ ነው። ስለዚህ ቼንጅን ቴምፕሬቸር ዜሮ ሆነ ማለት ቼንጅን ቴምፕሬቸሩ ዜሮ ነው ብለን ካወራን
ይሄ ቼንጅ ኢን ቴምፕሬቸሩ ዜሮ ነው ካለ ዜር ኢዝ ኖ ሂት ትራንስፈር ማለት ነው። ስለዚህ ሂት ትራንስፈሩ ምን ይሆናል? ዜሮ ይሆናል ማለት ነው። ስለዚህ አሁን እሱን ኮንሰፕት እንመጣበታለን። ይሄ የሚሆነው ግን መቼ ነው? ፌዝ ቼንጅ በፌዝ ቼንጅ ጊዜ ያ ማለት ሶሊድ የነበረው ወደ ሊኩዊድ ሲቀየር ቱ ዘ ሪቨርስ ሊኩዊድ የነበረው ወደ ሶሊድ ሲቀየር እዚች ኮንሰፕት ላይ ምንድን ነው ሂት ማለት ቼንጅ ኢን ቴምፕሬቸር ምንድን ነው? ቴምፕሬቸር ዲፈረንስ ምንድን ነው? ዜሮ ነው። ዛት ሚንስ ዜር ኢዝ ኖ ኤ ቴምፕሬቸር ዲፈረንስ ቢትዊን ቴምፕሬቸር ዲፈረንስ ወይን ዘ ሲስተም ኢዝ ሃዝ ኤ ቼንጅ ኦፍ ፌዝ ቼንጅ ኦፍ ፌዝ ካለው ቴምፕሬቸር ዲፈረንሱ ምንድነው? ሪሜንስ ኮንስታንት ነው። ዛት ሚንስ ቼንጅ ኢን ቴምፕሬቸር ዜሮ ነው ማለት ነው። በዚህን ሰዓት ምን የለም? ሂት ትራንስፈር የለም። ዘ ኳንቲቲ ኦፍ ሂት ኪው ሪኳየርድ ቱ ቼንጅ ዘ ቴምፕሬቸር ኦፍ ኤ ቦዲ ኦፍ ማስ ኤም። አሁን የሆነ ኦብጀክት ማስ ኤም አለው ከዛ እንደገና ቼንጅ ኢን ቴምፕሬቸር ደግሞ አለው። ባይ ቼንጅ ኢን ቴምፕሬቸር ኢዝ ፕሮፖርሽናል ቱ ቦዝ ዘ ማስ ኤንድ ዘ ቼንጅ ኢን ቴምፕሬቸር ማቴማቲካል ኤክስፕሬሽኑ ማለት ነው። ስለዚህ ኳንቲቲ ኦፍ ሂት አሁን የሆነ ማስ ኤም ያለው ኦብጀክት ሂት ትራንስፈር ያደርጋል ካልን ወይም ሂት አለው ወይም ግለት አለው መጠኑ ግለት አለው ካልን ሁለት ነገር መኖር አለበት። አንደኛው ዘ ሪኳየርድ ቱ ቼንጅ ዘ ቴምፕሬቸር ኦፍ ዘ ቦዲ ኦፍ ማስ ኤም ሊኖረው ይችላል። እንደገና ደግሞ ቼንጅ ኢን ቴምፕሬቸር። ስለዚህ አሁን ኪው ኢዝ ዳይሬክትሊ ፕሮፖርሽናል ቱ ዋት? አሁን ኪው አንደኛ ከማን ጋር ዘ ማስ ኦፍ ዘ ኦብጀክት ጋር ዳይሬክት ፕሮፖርሽን ነው። እንደገና ደግሞ ኪው በስሞሉ ብጽፈው ይሻላል። ከዛ ይሄ እንደገና ዳይሬክትሊ ፕሮፖርሽናል ቱ ዘ ቼንጅ ኢን ቴምፕሬቸር ኦፍ ዋት? ዘ ኦብጀክት። ስለዚህ ይህን ግዴታ እንትን ማለት አለ። ስለዚህ ማቴማቲካል ኤክስፕሬሽኑ ኪው which is equal to ኪው ኢዝ ዳይሬክትሊ ፕሮፖርሽናል ቱ እያለ ነው እዚህ ጋር ዳይሬክትሊ ፕሮፖርሽናል ቱ ማስ ታይምስ ዘ ቼንጅ ኢን ቴምፕሬቸር ኦፍ ዘ ኦብጀክት። ሶ ሂት ትራንስፈር which is equal to ማስ ታይምስ ስፔሲፊክ ካፓሲቲ አያችሁት፣ ኮንስታንት ተጠቀመ። ስፔሲፊክ ካፓሲቲ ታይምስ ቼንጅ ኢን ቴምፕሬቸር። ሲ ኢዝ እቺ ምን ትባላለች? ኢዝ ዘ ፕሮፖርሽናል ኮንስታንት ኮል ዘ ስፔሲፊክ ካፓሲቲ ኦፍ ዘ ኦብጀክት ኦር ኢን ሾርት ምን ማለት ነው? ስፔሲፊክ ሂት ማለት ነው። C is stands for the proportionality constant called specific capacity or in short specific heat ማለት of the substance defined as the amount of heat required። አሁን እሺ አሁን specific heat ዲፋይን አድርጎ ትባሉ ትችላላችሁ ወይም what is specific heat ትባላላችሁ። ማለት አንዳንዴ የሆነ ቀላል መስሏችሁ ማጠብቁት ነገር ነው የሚጠይቋችሁ። what is specific heat ትባሉ ኮንሰፕቱ ምንድነው? specific heat of a substance defined as the amount of heat required ይላል። the amount of heat required to rise the temperature of a unit mass። አሁን a unit mass ማለት ማለት ነው በአንድ ኪሎ ግራም ውስጥ ማለት ነው። a unit mass አለ ማለት በአንድ ኪሎ ግራም ውስጥ። እሺ the amount of heat required to rise the temperature of a unit mass of any substance through a unit degree is known as ምን ይባላል? ስፔሲፊክ ሂት ኦር ስፔሲፊክ ካፓሲቲ ኦፍ ዘ ሳብስታንስ ይባላል እንላለን ማለት። ስለዚህ እንግዲህ የአንድ የሆነ ኦብጀክት አለ በዩኒት ማሱ ያለው የቴምፕሬቸር ለውጥ የአንድ ዲግሪ ሴንቲግሬድ ወይም የአንድ ዲግሪ ኬልቪን የቴምፕሬቸር ለውጥ ምን ይባላል ማለት ነው? ስፔሲፊክ ሂት ይባላል ማለት ነው። ኢትስ ኤስአይ ዩኒት ኢዝ ጁል ፐር ኪሎግራም ኬልቪን ኦር ጁል ፐር ኪሎግራም ዲግሪ ሴንቲግሬድ። እዚህ ጋር አሁን አፕላይ የምታደርጉት ኮንሰፕት ለምንድን ነው ጁል ኪሎግራም ፐር ኬልቪን እና ጁል ፐር ኪሎግራም ዲግሪ ሴንቲግሬድ ያልነበት ምክንያት ሁሌም እየደጋገሙ ነው ይህን ነገር የምነግራችሁ። ስለዚህ ቼንጅን ኬልቪኑ ከማን ጋር እኩል ስለሆነ ከቼንጅን ዲግሪ ሴንቲግሬዱ ጋር እኩል ነው ብለን ስለምንሄድ ነው ማለት ነው። ስለዚህ ዘ ኤስአይ ዩኒት ኦፍ ስፔሲፊክ ሂት ካፓሲቲ ኢዝ ጁል ፐር ኪሎግራም ኬልቪን ኦር ጁል ፐር ኪሎግራም ዲግሪ ሴንቲግሬድ። እንዴት መጣ? ከዚሁ ላይ ፕሩፍ ማድረግ ነው አይደል? እዚሁ ላይ እዚህ ፎርሙላ ላይ ወስዳችሁ ለዲግሪ ሴንቲግሬድ ሶልቭ ማድረግ ማለት ነው። ስለዚህ ኪው which is equal to ምን ይላል? ማስ ታይምስ ስፔሲፊክ ታይምስ ቼንጅ ኢን ቲ ይላል። አሁን ኤስአይ ዩኒቱን ለማወቅ ነው የፈለግን ወይም ጀነራል ፎርሙላ ኦፍ ሲ ለማውጣት ማለት ነው። ስለዚህ ይሄኛውንም ሌፍት ሳይዱንም ራይት ሳይዱንም በማስ ታይምስ ቼንጅ ኢን ቴምፕሬቸር ስታባዙት ስፔሲፊክ ካፓሲቲ ኦፍ ዘ ሳብስታንስ which is equal to ምን ይቀራል? ኪው ኦቨር ማስ ታይምስ ቼንጅ ኢን ቴምፕሬቸር ይቀራል። ስለዚህ ምንድነው what is the SI unit of q? ጁል አር ጁል። እንደገና what is the SI unit of ማስ? ኪሎግራም። yes አይደል? ከዛ የዲግሪ ቼንጅ ኢን ዲግሪ ሴንቲግሬዱን አይዘር ኬልቪን ኦር ዲግሪ ሴንቲግሬድ መጠቀም ትችላላችሁ ማለት ነው። ስለዚህ እንደዚህ እያደረጋችሁ ነው አንደርስታንድ የምታደርጉት ማለት ነው። አሪፍ። እሺ the amount of heat required to change the temperature of
n mole of a substance and usually for gas by changing T is አሁን ደግሞ አያችሁት። አሁን ለምሳሌ the amount of አለ heat required to change the temperature of n mole ማለት n ያክል ሞል ያለው የተለያየ ጋዝ ሊኖር ይችላል። ለምሳሌ ሃይድሮጂን ጋዝ ሃይድሮጂን ጋዝ፣ ሊቲየም ጋዝ እነሱ ግን ብዙም ያን ያክል እንትን ስለሆኑ አንድ ብቻ ነው የሃይድሮጂን፣ የኦክሲጂን፣ የናይትሮጂን የእነሱን ጋዞች ስንወስድ ምን አላቸው? የራሳቸው ኤን ሞል ኦፍ ምን አላቸው? ኤን ሞል አላቸው። ስለዚህ ምንድነው የቴምፕሬቸር ዲፈረንስ አለ ካልን ምን ግዴታ ምን አለ? ሂት ትራንስፈር አለ ማለት። ስለዚህ ሂት ትራንስፈሩን ደግሞ እንዴት ነው የምንገልጸው? ኪው ኢዝ ኢኳል ቱ ነምበር ኦፍ ሞልስ ኦፍ ዘ ሳብስታንስ ታይምስ ስፔሲፊክ ካፓሲቲ ኦፍ ዘ ሳብስታንስ ታይምስ ዘ ቼንጅ ኢን ቴምፕሬቸር ኦፍ ዘ ሳብስታንስ። ሶ ይሄው እንደዚህ ይሆናል ማለት ነው። ስለዚህ ኪው ኢዝ ኢኳል ቱ ኤን ታይምስ ሲ ታይምስ ቼንጅ ኢን መቼ ነው ግን the amount of heat required to change the temperature of n moles of a substance usually for gases by changing T is ይላል። ስለዚህ እነዚህ ፎርሙላዎቹን በጥያቄ ስናደርጋቸው በደንብ ግልጽ እየሆኑ ይሄዳሉ። የተለያዩ ጥያቄዎችን አዘጋጅቼ ይዤላችሁ በሌላ ቪዲዮ እመጣለሁ ማለት ነው። ስለዚህ the heat capacity is defined as አሁን ደግሞ heat capacity the heat capacity is defined as the amount of heat energy required to rise the temperature of a substance by 1 degree centigrade. አሁን heat capacity the heat capacity is defined as the amount of heat energy required to rise the temperature of a substance by 1 degree centigrade. አሁን የአንድን የሆነ ሳብስታንስ ኢነርጂውን በአንድ ዲግሪ ሴንቲግሬድ እንዲያድግ ቴምፕሬቸሩ በአንድ ዲግሪ ሴንቲግሬድ እየጨመረ እንዲሄድ ማድረግ በአንዳንድ ዲግሪ ሴንቲግሬድ እየጨመረ እንዲሄድ የማድረግ ሂደት ምን ይባላል? ሂት ካፓሲቲ ይባላል። ስፔሲፊክ ሂት ካፓሲቲ ግን ከዚህ ይለያል። እሱ ምንድን ነው የሚለው? ስፔሲፊክ ሂት ካፓሲቲ ኦፍ ዘ ሳብስታንስ ዲፋይንድ አዝ ዘ አማውንት ኦፍ ሂት ሪኳየርድ ቱ ራይዝ ዘ ቴምፕሬቸር ኦፍ ይላል ኤ ዩኒት ማስ ኦፍ ኤኒ ሳብስታንስ ስሩ ኤ ዩኒት ዲግሪ ኤንድ ኢትስ ኤስአይ ዩኒት ጁል ፐር ኪሎግራም ኬልቪን ኦር ጁል ፐር ኪሎግራም ዲግሪ ሴንቲግሬድ ነው። ሂት ካፓሲቲ ላይ ስንመጣ ግን ማስ የለም ማለት ነው። ስለዚህ ምን ይሆናል? ኪው which is equal to ምን ይሆናል? ሲ ታይምስ ኦንሊ ቼንጅ ኢን ቲ ብቻ ይሆናል ማለት ነው። ስለዚህ ሂት ካፓሲቲ ማለት ምን ማለት ነው? ኪው ኦቨር ሂት ትራንስፈር ማለት ነው። ኪው ሲካፈል ለቼንጅ ኢን ቲ። ይሄንን ኮንሰፕት እዚህ ጋር አስገቡ መያዝ አለባችሁ። the heat capacity is defined as the amount of capital C ነው የምታደርጉት። ከያችኛዋን ስሞል ሲ ብታደርጓት ካፒታል ሲ ግን ኮንሰፕቱ ላይ ዝም ብላችሁ አገናኙ። the heat capacity is defined as the amount of heat energy required to rise the temperature of a substance by 1 degree centigrade. that means we do not consider the mass of the system ወይ the mass of the substance። ስለዚህ የሳብስታንሱን ማስ ወይም ደግሞ የሲስተሙን ማስ ምን አናደርግም? ኮንሲደር አናደርግም። ምን ስናጠና ስፔሲፊክ ሂት ካፓሲቲውን ስናጠና ማለት። ስለዚህ ኪው which is equal to ሲ ታይምስ ቼንጅ ኢን ቲ፣ ሲ which is equal to ኪው ኦቨር ቼንጅ ኢን ቲ ይሆናል ማለት ነው። ኤስአይ ዩኒቱ ራሱ ምን ይሆናል ማለት ነው? አይዘር ጁል ፐር ኬልቪን ኦር ምን ትላላችሁ? ጁል ፐር ዲግሪ ሴንቲግሬድ እያላችሁ ማስቀመጥ ትችላላችሁ ነው። ላተንት ሂት አሁን ላተንት ሂት ማለት ምን ማለት ነው? እንደገና ደግሞ ታይፕስ ኦፍ ላተንት ሂት ትራንስፈር የሚለውን እናይና እንጨርሳለን ማለት ነው፣ ቪዲዮ እንዳይረዝምብን። እሺ በጣም ጥሩ። እሺ ላተንት ሂት is the heat required per unit mass of a substance to produce a phase change at a constant temperature። አያችሁት? ላተንት ሂት ማለት አለ the heat required per unit mass of a substance to produce what the phase change at a constant temperature። ስለዚህ the latent heat is denoted by Q L ከዛ required to change the phase of mass M and the mass of a body at a constant temperature is calculated as Q which is equal to ምን ይሆናል? the required to change the phase of M and mass of a body at a constant temperature is calculated as Q which is equal to M times L። L ማለት ምን ማለት ነው? where L is the specific latent heat required to change the phase of 1 kilogram of substance at a constant temperature። ይሄ ሞስት ፕሮባብሊ ይሰጣል። ለምሳሌ የውሃ ራሱ ወደ ስንት ነው? ወደ 33,000 ምናምን አካባቢ እረስቸዋለሁ። አሁን ብቻ በጣም ብዙ ነው። ወደ 3200 ኬልቪን ምናምን ነገር ነው ጁል ነገር ምናምን ይሰጣል። በቃ ጊቭን ነው። ግን እዚህ ጋር አለ ለምሳሌ ስፔሲፊክ ሂት አለ፣ ከዛ
ምን አለን በካሎሪ ግራም ፐር ዲግሪ ሴንቲግሬድ አለ። እንደገና በጁል ኪሎ ግራም ፐር ዲግሪ ሴንቲግሬድ። እናንተ በጣም ማወቅ የሚጠበቅባችሁ የትኛው ነው? በጁል ኪሎ ግራም ፐር ዲግሪ ሴንቲግሬድ ማለት ነው። ስለዚህ አሁን ላተንት ሂት ማለት ምን ማለት ነው? ማስ ታይምስ ኤል። ኤል ማለት ደግሞ ምን ማለት ነው? ዌር ኤል ኢዝ ዘ ስፔሲፊክ ላተንት ሂት ሪኳየርድ ቱ ቼንጅ ዘ ፌዝ ኦፍ 1 ኪሎ ግራም ኦፍ ኤ ሳብስታንስ አት ኤ ኮንስታንት ቴምፕሬቸር። ይሄ ጊቭን ነው። ኤል የምንለው ነገር ጊቭን ነው፣ ይሰጣቸዋል። ግን ለስፔሲፊክ ላተንት ሂቱን ፈልጉ ስትባሉ ምንድነው የምታደርጉት? ኪው ዊች ኢዝ ኢኳል ቱ ፕላስ ኦር ማይነስ ኤም ኤል። እንዴት ነው እንደዛ የሚሆነው? አሁን ለምሳሌ ከሶሊድ ወደ ሊኩዊድ እየቀየራችሁ ከሆነ ስፔሲፊክ ላተንት ሂቱ ምን ይሆናል? ፖዘቲቭ ይሆናል ማለት ነው። ቱ ዘ ሪቨርስ ሊኩዊድ ቱ ሶሊድ እየቀየራችሁ ከሆነ ግን ስፔሲፊክ ላተንት ሂታችሁ ምንድነው የሚሆነው? ኔጌቲቭ ይሆናል ማለት ነው። ስለዚህ ይህንን ኮንሰፕት እንዳትረሱ። ለምሳሌ አሁን ካስታወሳችሁ እንደዚህ አይነት ዲያግራም የሆነ ዲያግራም አለ። ከዛ ምን አለ ልክ ከዚህ ለምሳሌ ከዚህ ከኦሪጂን ተነስቶ እንደዚህ ከዛ እንደዚህ አይሆፕ ታስታውሱታላችሁ ብዬ አስባለሁ። እዚህ ጋር ለምሳሌ ይሄ እዚች እስከዚች ያለቻትን ሶሊድ ናች ፓርት ነች ብለን ብናስብ፣ እዚህ ጋር ሶሊድ ነው ብለን ብናስብ፣ እዚህ ጋር ደግሞ ሊኩዊድ ነው ብለን ብናስብ፣ ይሄኛውን ጋዝ ነው ብለን ብናስብ፣ አሁን ከሶሊድ ወደ ጋዝ አሁን ሶሊድ ወደ ሊኩዊድ ሲቀየር ስፔሲፊክ ላተንት ሂቱ ምን ይሆናል? ማለት ላተንት ሂቱ ዘ ሲስተም ኢዝ ምን ይሆናል? ፖዚቲቭ ይሆናል። ሶሊድ አሁን ይሄ ማለት ምን ማለት ነው? ዌን ሶሊድ ኢዝ ቼንጅድ ኢንቱ ሊኩዊድ ሲሆን ስፔሲፊክ ላተንት ሂቱ ምን ይሆናል? ኪውኤል ኢዝ ፖዚቲቭ ይሆናል ማለት ኪውኤሉ ፖዚቲቭ። ነገር ግን አሁን እንደዚህ ወደዚህ ሲቀየር ግን ቱ ዘ ሪቨርስ ከሆነ ደግሞ ሶሊድ አሁን ማለት ሊኩዊዱ ወደ ሶሊድ የሚቀየር ከሆነ ቱ ዘ ሪቨርስ ከሆነ ደግሞ ስፔሲፊክ ላተንት ሂቱ ምን ይሆናል? ኔጌቲቭ ይሆናል። እዚህኛው ኪውኤል ምንድነው የሚሆነው? እዚህኛው ላይ ኪውኤል ኢዝ ፖዚቲቭ አድርጋችሁ ትወስዳላችሁ። እዚህኛው ደግሞ ኪውኤል ኢዝ ምን ይሆናል? ኔጌቲቭ አድርጋችሁ ትወስዳላችሁ ማለት ነው። ይሄ ነው ኮንሰፕቱ። እሺ እንደገና ከሊኩዊድ ወደ ጋዝ ስትቀይሩ ራሱ ስፔሲፊክ ላተንት ሂቱ ፖዚቲቭ ነው፣ ግን ቱ ዘ ሪቨርስ ከመጣችሁ ደግሞ ስፔሲፊክ ላተንት ሂቱ ኔጌቲቭ አድርጋችሁ ትጠቀማላችሁ ማለት ነው። ለዛ ነው ፕላስ ኦር ማይነስ የተቀመጠው ማለት ነው። ግን ያለው ኢነርጂ ግን ከሶሊድ ወደ ሊኩዊድም ቀይሩት፣ ከሊኩዊድ ወደ ሶሊድም ቀይሩት፣ ያላችሁ ላተንት ሂት ኢነርጂ ግን ምንድነው? እኩል ነው። በማግኒቱድ ብቻ ነው የሚለያየው ማለት ነው። እሺ አሁን እዚህ ጋር እንድትይዙት የሚፈለገው ነገር ሞስት ፕሮባብሊ የምትጠየቁት በካሎሪ ሳይሆን በጁል ፐር ኪሎግራም ዲግሪ ሴንቲግሬድ ስለሆነ ኤሌመንታል ሶሊድ ለምሳሌ አልሙኒየም ስፔሲፊክ ሂት ካፓሲቲው ስንት ነው? 900 ጁል ፐር ኪሎግራም ዲግሪ ሴንቲግሬድ ነው ስፔሲፊክ ካፓሲቲው ማለት ነው። ይህን በአንድ ዩኒት ማስ ላይ ማለት ነው። ብሪሊየም ደግሞ 1830 ይላል። ወደ ካሎሪ ግራም ፐር ዲግሪ ሴንቲግሬድ ሲቀይሩ ደግሞ 0.215 ካሎሪ ፐር ግራም ዲግሪ ሴንቲግሬድ ይላል። እሱ ያን ያክል ያስጨንቃችሁ። ስለዚህ ይህን እናንተ እዩት። ቀጥሎ ምንድን ያለ ታይፕስ ኦፍ ላተንት ሂት ትራንስፈር። ላተንት ሂት ትራንስፈር የራሱን የቻሉ ሁለት አይነት ናቸው። ላተንት ሂት ኦፍ ፊውዥን እና ላተንት ሂት ኦፍ ቫፖራይዜሽን። ቅድም ስንል እንደነበረው አሁን ፊውዥን ስንል ምን ማለት ነው? ፊውዥን ስንል ምንድነው? ማቅለጥ ማለት ነው። ፊውዝ ስንል ስለዚህ ሜታሉን እያቀለጥ ነው ማለት ነው። ስለዚህ ሜታሉን አቀለጥ ነው ማለት ደግሞ ከሶሊድ ከነበረው ወደ ሊኩዊድ እየቀየር ነው ማለት ነው። ላተንት ሂት ኦፍ ቫፖራይዜሽን። አሁን ደግሞ ይሄ ደግሞ ቫፖራይዝ ማለት there are two types of latent heat transfer between an object and there are two types of heat transfer between an object and what its environment. አንደኛው the latent heat of fusion LF is the heat absorbed or ይሄ ማለት ምን ማለት heat absorbed or released when matter melts ይላል። አያችሁት? ምን ማድረግ heat absorbed ሲደረግ ወይም ደግሞ release ያ ማለት ነው ሂት ወደ ሲስተሙ ሲገባ ወይም ደግሞ ወደ ሪሊዝ ሲደረግ ከሲስተሙ ሲወጣ when matter what melts. The change in phase from solid to liquid, the change in phase from what solid to liquid from a constant at a constant temperature is scientifically ምን ይባላል? latent heat of fusion ይባላል። ያ ማለት the changing phase from what ከሶሊድ ወደ ሊኩዊድ የመቀየር ሂደት የፌዝ ቼንጅ ማለት ነው። from at a constant what temperature. For example 333.7 ኪሎ ጁል of heat is required to change 1 kilogram of ice water. እንግዲህ 1 ኪሎግራም የበረዶ ውሃን ቱ ዋተር አት
0 ዲግሪ ሴንቲግሬድ አይደለም። ዋን ወደ ምንድነው እኛ ወደ ሊኩድ እንዲቀየር የምንፈልገው እዚህ ጋር 0 ሳይሆን 100 ዲግሪ ሴንቲግሬድ አድርጓል። ምክንያቱም 1 ኪሎ ግራም ኦፍ አይስ ቱ ዋተር ውሃ የሚፈላው በስንት ዲግሪ ሴንቲግሬድ ላይ ሲደርስ ነው? 100 ዲግሪ ሴንቲግሬድ ላይ ሲደርስ ነው። የሚቀልጠው ደግሞ 0 ዲግሪ ሴንቲግሬድ ላይ ሲደርስ ነው። ስለዚህ ኦፍ ሂት ኢዝ ሪኳየርድ ቱ ቼንጅ 1 ኪሎ ግራም ኦፍ አይስ ዋተር አት 100 ዲግሪ ሴንቲግሬድ ሶ ፎር ዋተር ስለዚህ ዘ ላተንት ሂት ኦፍ ፊውዥን ኦፍ ዋተር ኢዝ 333.7 ኪሎ ጁል ፐር ኪሎግራም ወይም ደግሞ 333,700 ጁል ፐር ኪሎግራም። ይሄ በጣም ብዙ ነው። እንግዲህ እንዳያችሁት ይሄ አሁን ከሶሊድ ወደ ሊኩዊድ ለመቀየር 3333 እሺ ማለት 333700 ኪሎ ጁል ፐር ኪሎግራም ያክል ምን ያስፈልገናል? ስፔሲፊክ ሂት ያስፈልገናል ማለት ይሄ ደግሞ በጣም ብዙ ነው። ላተንት ሂት ኦፍ ፊውዥን ይሄ ደግሞ ምንድነው? ላተንት ሂት ኦፍ ቫፖራይዜሽን ይሄ ደግሞ ኢዝ ዘ ሂት አብዞርብድ ኦር ሪሊዝድ ዌን ማተር ዋት ቫፖራይዝስ። ይሄ ደግሞ ሊኩዊድ ወደ ጋዝ ሲቀየር እንደማለት ነው። ስለዚህ ቼንጂንግ ፌዝ ፍሮም ሊኩዊድ ቱ ዋት ጋዝ። አሁን ደግሞ ሊኩዊድ ወደ ጋዝ ሲቀየር ማለት ነው። ሊኩዊድ ኢዝ ቼንጅድ ኢንቱ ዋት ጋዝ ሲቀየር ይሄ ምን ይባላል? ላተንት ሂት ኦፍ ቫፖራይዜሽን። ስለዚህ the phase at constant temperature. So to change 1 kilogram of water to steam at 1000 degree centigrade and 2256 kilojoule of heat is required ይላል። አሁን ይሄ ማለት ነው 1 ኪሎ ግራም ውሃን አት 100 ዲግሪ ሴንቲግሬድ ላይ ምን እንዲያደርግ ቫፖራይዝ እንዲያደርግ ከፈለግን ስለዚህ ቫፖራይዝ እንዲያደርግ ከፈለግን ግዴታ ስንት ያስፈልገናል? 2256 ኪሎ ጁል ኦፍ ሂት ኢነርጂ ምን ይላል ግዴታ ያስፈልገናል ማለት ነው። ስለዚህ ላተንት ሂት ኦፍ ቫፖራይዜሽን which is equal to ላተንት ሂት ኦፍ ቫፖራይዜሽኑ ስንት መጣ? 2256 ኪሎ ጁል ኦፍ ወተር ያስፈልጋል። ይሄ ጊቭን ነው። በቃ ምንም እናንተና የምንቀይረው ነገር ሳይሆን ጊቭን የሚሰጣቸው ጊቭን ፓራሜትር ስለሆነ ያን ያክል ችግር የለውም ማለት ነው። ስለዚህ ቀጥሎ ኤግዛምፕሎች ናቸው ያሉ። ስለዚህ ኤግዛምፕሎችን እና ሌሎች ተጨማሪ ጥያቄዎችን ይዤ በሌላ ቪዲዮ እንገናኛለን። ስለዚህ ቪዲዮውን እስከ መጨረሻው አይታችሁ ከተመቻችሁ ሳብስክራይብ ሳታደርጉ ልጆች ሳብስክራይብ በማድረግ ይሁን እላለሁ። እንዲሁም ሳብስክራይብ ያደረጋችሁ ልጆች ደግሞ እጅጉን እያመሰገንኩ ግን ቪዲዮው ለተለያዩ ልጆች እንዲዳረስ በተለያዩ ሶሻል ሚዲያዎች ላይ ሼር ማድረግ ትችላላችሁ ማለት ነው። ስለዚህ ጨርሻለሁ። ቀጣይ ፓርት 2 ቪዲዮ ሂት ትራንስፈር ሜካኒዝምስ የሚለውን በአንድ ቪዲዮ መጨረስ እንችላለን ማለት ነው። ከዛ በኋላ ጥያቄዎችን ነው የምንሰራ። ስለዚህ አመሰግናለሁ። ጨርሻለሁ። መልካም ጊዜ። ቻው።